ፍራንክ ነው ተረጋጋችሁ። አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ወዳወለን ሳዳቶች እና ጓደኞቻችን እና ተከታታዮቻችን፣ ዛሬ ይዤ መጣሁት እቅድ አደጋ። ዛሬ ሰዓዳን ፍራንክ ላደርጋት። በነገራችን ላይ ሊሳካም ላይሳካም ማንነች ይቀራል፣ ካልባነነች ግን ይለቀቅላቸዋል። ምን ያሰብነው ብራዘር? ምንድን ነበር ሰዓድን? እንግዲህ ያው አንተ ቁጭትንና ማለት እሷ እንግዲህ ያው ጽዳት ላይ ነች። የሆነ የችጋ ግንኙነት እንደነበረ የሰዓዳ ከመምጣቷ በፊት የሆነ ችጋር ግንኙነት እንደነበረኝ አሁን አረገዝኩ እያለ እየደወለች እየደመሸች እንደሆነ አጋጣሚ እንደሰማች አድርገን ነው የምናሰማት። ያንን እኛ ሳላ ላይ ሆነን የምናወራውን እንድትሰማን ማለት እና እንደማንሰማ እናስብ እንደምናወራ እንድታስብ ማለት ነው። ያንን ነገር አይታል ምን እንደሚፈጠር እናያለን። አሁን እና ካሜራው እንደብቅበት እናሳያቸው። ሰውን ስለ ቆይ አለመኖሩ አላረጋግጥ ካሜራውን አይታ እንዳጠረጥር። እንግዲህ ካሜራውን አስቀምጠዋለሁ፣ በስልክ ነው ቀረጻው የሚካሄደው ማለት ነው። ኦኬ ብራዘር፣ እያጸዳኝ ነው እንደ ኪችን። ኧረ ቅድም ልነግርህ ብዬ እኮ ችኳ እየደወለች በጣም እየረበሸች ነው። የሆነ የምርህ ነው አርግዣለሁ ምናምን እያለ አልፋታኛ ለ ፍቺ ብላት በቃ ሚስቴ መታለ የባክሽ ተፋሽ ምናምን ብላት ሰማኝ ሆነ እንደ ኧረ ከሰማኝ በጣም ከባድ ነው የሚሆነው። ማለት አርግዣለሁ እያለ በጣም እየቀወጠችው ነው። እናት አስወረዷ ይሻላል ማድረግ ያለብ ነው ይወለድ ነው ምትል እንጃ። ብቻ በጣም ከብዶኛል። ማለት ሰዓዳ ትሰማለ ብዬ በጣም ተሰቅቄ ነው ያለሁት። በእኔ ስም ይወለዳል እኔ ላሳደግል ማለት ይወለድና እኔ ላሳደግል እንድትስቃላ እኔ ጨንቆኛል። አሁን እንዳሰማቀስ ትመጣ ይሆን ላይ አሁን እየጸዳኝ ነው። ሰው እባክህ አሰማንም እና እንምል አሁን ማናት ግን ትይዙ የባለፈው ተስታውሳለህ? አንተ ሌላ አልጋ ይዘን አብረን አትልም እንደ ያችን ልጅ እየደወለች እኮ ነው። አሰማም እና ችግር የለውም። አሁን እንምልህ ምንድን ነው ያላችሁት? እየሰማች እኮ ነው። እየጸዳሽ አይደል ሰዓዳ? የእኔ ጽዳት እና እናንተ የምታወሩት ወሬ ምን አገናኘው? ምን ትናርታል? እዛ ምቻቸዋለሁ። እዚህ ነበርኩ። ሽማግሌ ምናምን ስለኔ አይደለም፣ ውሸት አይደለም። ምን አውርታ ነው? ምንድን ነው ያልኩህ? ሰምቼዋለሁ። እያጸዳሽ አልነበር ናቸው? አሁን እዚህ ምን አስመጣሽ? እኛ እኔ የራሳችን ምስጢር እያወራ ነው። አይደለም፣ ቁጭ በሽ። ተዋርደሃል ማለት ነው? አዋረድሃዬ። ምንድን ነው ውርደቱ? ሰማኋ ምንድነው? ሰምቻለሁ። በአጠቃላይ ሁሉን ሰምቻለሁ። ሲጀመር ስለ እሱ እንጂ ስለ እኔ አይደለም እያወራን የነበረው። ስለ ራስ ነው። ሸት አምሶ ታውቃለህ? አይ የው ከወጣች ራስ ወደሙ ፈጁ ተቀበሉ አንተ አረጋ ደስ ይላል። አሁንም ጫፍ ቀውጠውታል። ሴቶች ልካ እንደዚህ ናቸው። በፈጣሪ እናታዛ ቆይ እንዳነቀ አራ ተረጋጊ።
ላስረዳሽ ነው። እኔ ነው ቁያለሽ ስለዚህ ቁያለሽ አትከተኝ በቃ ሂጂ ሂጂ ከተ አይውልሽ ወጀመረ በእና በሰንስራት ለወርሽ ስለሱ ነው ዘጠኝ አትከኝ ይወራለ ነው ስለዚህ ስለዚህ ወልኩ ቢጂ አሁን ሻላም ታለሽ ምን ይመሽ ለቀቀኝ ለቀቀኝ አይደለም ሻላም ታለሽ ወልኩ ለቀቀኝ ለይ ስነ ነኝ አዋ ስለሱ ያራለ ያለ ነው ስለማን ያለ ያዘ ያዘ አትከኝ ተቀበል የታሰበበት እና የታቀደበት ነው። ካሜራውን ደሞ ሀቡቴ ነው። ምንም ሰው እንደዚህ አልበም ተሳካልኝ። ያላሳመነሽ ነገር ምንድነው? ካሜራውን እዚህ ስላየሽ አ ሲጀመር እንዴት አወቃችሁ ነው እዚህ መጣቴ? ማን እኔ መግቢያውን እኮ ውጭ ነው የሰራ ነው። ስለማን ጋር ሆነን መግቢያውን በካሜራ ሰራን። ከዛ በኋላ ተባኛለሽ ብለን ስላሰብን ካሜራውን እዚህ ማስቀመጥ አለብንና ይሄን አንደኛውን ስልክ ማለት ነው። ምክንያቱም ካሜራው ከሌለ ፕራንክ ነው ብለሽ ተባኛለሽ። ስለዚህ ካሜራውን እዛ አስቀምጥንልሽ። ካሜራውን ስታያኝ እሺ ተረጋጊ ሳዲና እስኪ ቆይ አሁን ይኸውልሽ ፕራንኩ አልቋል ተደርገሻል። ይሄ ደግሞ አዲስ ነገር አይደለም። ፕራንክ ስትደረጊ ነበር። አሁን ላይ ያው ስለተውን እናንተን ስላል ነው እንጂ ነይ ቆይ ሻንጣ መስላ አይደለም። ሻንጣ መንሳቱ ምን አስፈልገ ግን? ታዩ ይመለሳል። ነይ ነይ ና መልሰው። እኔ የምለው ቆይ ይሄን ያለ እናዳል እንደ ግን አይደለም። እኔ አሁን እንግዲህ ያን ያህል መጥረጊያውን እንዴት አድርገሽ እንደጣልሽ መወልወያውን እንዴት አድርገን የጣለችው እንዴት አድርገሽ የጣለሽ ለወሩራሽ ነው እንዴ? አላውቅም። ተናደሽ ነበር። ተሳክቶልኛል ፍራንኮ። እንዴት አንቺ እንዴት አልባ ነሽም? ማለት እንደ ፕራንክ ነው ብለሽ አልተጠራጠርሽም? ስለማ ልክ ነሽ ብለህ ታስባለህ? ግን ተነጋግሮ መፍታት መወያየት እያለ ይህን ያህል እንትን መወሩ እንትኑን እኮ ሀይላንዱን እንዴት አድርገን እንደምታቸው አይታታል። ጠርሙሱንማ እኔ ደግሞ አሰናክሎ ማለት ነው። ይኸው ከዛ ተሽከርክሮ ይዝህ ነው የቆመው ጠርሙሱ ማለት ነው። እና አረ ከባድ ነው። ምን ተሰማሽ ግን? እስኪ ምን ተሰማሽ?
ደስ አላለሽ? እኮ ልጅ እንደወለድኩልሽ ምናምን ስናሳዋራ ፈርታላ አበዲ ሳዲ ለመጀመሪያ ጊዜ ኢትዮጵያ ገብታ ፕራንክ ተደረገች። ላይክ ሼር አርጉላት የሆነ ነገር ባያችሁ አሳዘ እኔ እንደ ስለማን ትላንትና ጸጉሩን አስቆርጦ ዝም እንዳለው የዝም ብለሃለው መስሏል። አለሙ የምንሄ ነኛ ስኬታማው አሁን ላይ አንተ ነው የሚቆረቅኩ እኔ ነኝ። እሱ ጋ አይነፋም የቀረህን ጸጉር ተምታጣ እውት እንግዲህ ጸጉሩን ከሱና ከአንቺ የማን ይበልጣል ግን? አይደለም ከአንቺ የአንቺ ያናዳል ወይስ የሱ? ያንቺስ? እኔ እኮ ልቤን የሰበርከው እና ያንቺ እኮ ልብሽ ተገራ ማለት ነው። ብየዳ ቤት ወስደን ለማንኛውም አትበሳጪ። እንዲህም አይነት ፕራንክ አለ በስልክ አስቀምጦ ካሜራን ቁጭ አድርጎ ወሉ ቤትሽን። እሺ ጓደኞቻችን ይሄ ነበር እንግዲህ ስኬታማ ፕራንክ በሉት እና የተሳካ ፕራንክ ልሻል ይሄ ነበረው። ሰላም አለይኩም ወራህመቱላሂ።